ሀናኔ እይ፣ እኛ ሀገር አሁን እንደዚህ ደረቅ ነው እና ክረምት ላይ ግን በጣም ነው የሚያምረው። ለምሳሌ አሁን እዚህ ጋር እዩ። አሁን አላመጣሽም ያልኩት ሀገር ቤት እኛ ጋር ማለት ነው። አሁን አልወስድሽም ያልኩት እዩ። ይሄ እዚህ ጋር ቆርቆሮ ቤት ነው። እዚህ ጋር ደግሞ ሳር ቤት ነው። ታይሻላ ማቴ ቆይ እና ወደ ጓሮም ቆይ ላሳየሽ። ደረቅ ነው አሁን እና ብዙ የሚያምረው መስከረም ላይ ስለሆነ ነው አሁን አልወስድሽም እኛ ጋር ያልኩሽ። ወደ ጓሮ ስትሄጂ አሁን ይሄ መስቀል ላይ እንትኖች አሉት፣ እንስሳቶች አሉት። በጣም ነው የሚያምረው። አረንጓዴ ነው ምን እዚህ ቦታ ልቆይ ታይዋለሽ መስቀል ላይ። ወደዚህ ጋርም ብታይ እንደዚህ ነው እና አሁን ወቅቱ ደረቅ ስለሆነ ነው። እዚህ ጋር ብርቱካን አለ፣ እዛ ሰዓት ብዙ ይኖረዋል ይሄ ራሱ ብርቱካን። እና ወቅቱ ደረቅ ስለሆነ ነው አሁን አላመጣሽ የሚያልኩት ማለት ነው። እና መስቀል ላይ ግን ውብ ነው እዚህ ቦታ ላይ አሁን እዩት። እንደዚህ እንዳያችሁት አሁን እንደዚህ ነው አይደል? እነዚህ ገና እንስሳቶቹ እነዚህ ያድጋሉ፣ ከዛ አረንጓዴ ኮባ ያበቅላሉ። እንዴት እንደሚያምሩ መስቀል ላይ። አሁን ግን እንደረቅ ነው። ስለዚህ አሁን ብትመጪ ብዙም ደስ አይልም። ለዚህ ነው አትም አሁን እኛ ሀገር አልወስዳትም። እኛ ሀገር አልወስዳትም አሁን መስቀል ላይ ነው የሚያምረው ያልኳችሁ። ለዚህ ነው አሁን እኛ ሀገር ማላመጣት ማለት ነው። ብዙ ለምን አትወስጃት ምናምን ላላችሁ ማለት ነው። እና እንደዚህ ደረቅ ነው። ወደ ጓሮ እንሄድና ደግሞ አቮካዶ አለ። አቮካዶ አሁን አለ በዚህ ወቅት ላይ ስትዞር በል በዚህ ወቅት ላይ አቮካዶ አለ እና ጓሯችን እንሄድና አቮካዶ እንቀነጥሳለን። እማየንም አሳያችኋለሁ። እሺ እማየ ናፈቀቻችሁ ማለት ነው። አሳያችሁ አለው። ይህንን ይመስላል። አሁን ደረቅ ነው እና ብዙ አያምርም ደረቅ ስለሆነ እንደዚህ አሁን በዚህ ወቅት ላይ። ክረምት ላይ ግን መስቀል ላይ ግን ውብ ነው። በቃ በጣም ነው የሚያምረው። እንሂድ ሄዱ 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 አቮካዶ ልንቀነጥስ እኮ ነው። ካታቸኩሉ ሄድ አባይ ሄድ ሄድ ጓሮ እንሂድ። አቮካዶ ነው አቮካዶ ልንቀነጥስ እኮ ነው የምንሄደው። አቮካዶ ልንቀነጥስ ነው የምንሄደው። ና ከአባባ ጋ ና። በዛውም ጓሯችንን እያያችሁት ና። ምን አልሽ እማዬ? እህቴ እ ማን ሰብ ቀርበሽ ነው ጥላሽ ነው እርሽኩ እማዬ እ እጊ ቸነፉ እሺ። ይሄ የለውም እማዬ። አረ አለው ጎታ ነው አጣጣ ገና እሺ፣ ዝመታይ ነው ይውላችሁ። እዚህ ጋር እንዳለ እዚህ ጋር እንዳለ እዚህ ትልቁ ሶስተኛ ጋር እዚህ ጋር አለ። ገና አልደረሰም። ይሄም አለው ግን አላደረሰም። ገና መቀንጠስ አልደረሰም። ብዙ ፍሬም አልያዘም። ይሄም እንደዛው አሁን በጣም የያዘው ጋር እንዴ ይሄ ይዟል በደንብ እማዬ። ይሄ ብዙ አለው አግ አቡ ይሄኛ ዘንድሮ እንዴት ገና ነው አያችሁ፣ ፍሬዎቹን አያችኋቸው፣ ገና እያፈራ ነው እየደረሰ ማለት ነው። ይሄ ደግሞ ብዙ አለ ታያችሁ። እማዬ መጣ። እሺ ማንጎውስ? እኔ ቀነጥሳለሁ። ማንጎ ማንጎ አልደረሰማ አባዬ፣ ገና ጥንምጥ ነው ፍቅር። በጣም በጣም የያዘው አቮካዶ እዩት። ይሄ ነው ጨቅን የያዘው። ወይ ማንጎ ቀንጥስ። ያው ያው ሂድ ሂድ ግባ ሂድ ግባ ቀንጥስ ሂድ ቀንጥስ ሂድ። ማንጎ ገና ነው እዩት። ይሄ አቮካዶ በዛ ላይ ሲጥም ብተው። እኔ ገብቼ ልቀንጥስ። ኑን ቀንጥስ ኑን ቀንጥስ። አባዬ ነው የምትወጣው አሁን እዚህ ላይ። እሺ አባዬ ወጥቶ ነው የሚወርድልህ። ይሄን የሚያክል ግንድ ላይ በስመ አብ። ወይኔ አባዬ ግን እንዳትወርቅ። እዩት ምን እንደሚያካክል። እዩት እዩት እዩት። እዚህ ጋር የሚደርሰው ይሄ ነው ያለው። ሌላ የሚደርሰው ማለ ዋው ያቸው
እዚህ ጋር ራሱ ምንድን ነው አባዬ? ይሄ ትልቅ ልቀንጥ ሰው። እሺ ዋው! አልበሰለም። እቤት አዲስ አበባ ነው የማበስለው። አዲስ አበባ እናበስለዋለን። አቡ አባዬ ወጣ ተሰቀለ። ያው ምንም ልቀንጥስ። እዚህ ጋር ምደርሰው ይሄም ደርሷል። አያችሁት? ቀንጠስ ተረጉና ዋዬ ውጣ ተሰቀል። እማዬ ይኸው እንደዚህ ትልልቅ ቀነጠስኩ። አየሽ? ወይ ተሰቀል ተሰቀል። አሚዬ እንኪ እንደዚህ አጂማ እንደዚህ አጂለ። እሺ ስንቀነጥስ ምን ልትሰቀይ ነው አንቺ? ይታያላ ይታያለሽ እማዬ። እሺ እኔ ውድ ማነው የሰጠሽ? ትልቅ እኮ ሆኗል። ማርያምን በትልቅነት ሳይሆን ሲጠቁር ነው። አየሽ እንደዚህ ሲጠቁር ኪስሽ አቮካዶ ጨምረሽበት ነው አይደል? አንቺ ኪስሽን እዚህ ጋር ይበሰላል ነው እንዴ? ትበላላችሁ። ውስጡ ግን ሲጥለው ነው አባዬ የተሰነጠቀው። ይወርድ እንደዚህ ጥቁር ሲሆን እንደዚህ ሲጠቁር ነው። አንቺ አታበላሽብኝ በእናትሽ። አዲስ አበባ ታጅ ነሽ። ኧረ በእናትሽ። ይኸው እሺ አረግን። ይህንን ትበል ወደቁ ደግሞ ሲጥም ይጥማል። አምጪ እሺ። ማርያም ጠፋ እኮ አምጪ። ማርያምን በጣም ነው የሚጥመው። እሺ ቅድም ከበላ ነው። እኔ እኮ ታደጠዋት እኮ እማዬ ጎመን አምጪ ብዬ ተለቀኩት። ለዚያ ሲጥመኝ እኮ ነው ማርያም በጣም የሚጥመው። እንደዚህ ሲጣ አንቺ እድለኛ ነሽ። ዛሬ በእናትሽኛ ባዶ ቆጮ በልጠን ይሄ ተቀምጦልሽ አውቀኝ ነው እባክሽ። ነበር የበላ ነው። ምንድን ነው ሻይ? ዛሬ አራግፍ ሆኖ እንዳለ የሚሄደው እሱ ጋር ግርሽ ጋር ወይ እሺ አትጣሉ። ጥቁሩ አታብሩድ ይበላልሻል። መሰላ ጥቁር ያንጅፋ ምርጥ ነው። ወዲያው ነው የሚበስለው። ምርጥ ነው። ወዲያው አንቺ አቮካዶ ረስ ሀገር አቋረጭ አይደል? በጣም ረጅም ነው አቮካዶ። ኑ የዛ ጋር ያለው ላይ ነው። ሄዱ ኑ ሄዱ በል ማንጎ የለውም። ማይን ያንበሳል አልደረሰም። ማንጎ ሲደርስ መጣለታ። እዛ ማየ ጋር ይሁን ማርያ አቦ አሁን መሶ ሀዳ ማይን እኔ ልቀንጥስልሽ። ሄራክስ ትቆጣለች።
እማዬ እኮ እንዳላበላሽ ትፈራለች። እነዚህ ሁሉ ይመስላሉ። ይዛቸው ትምጣ። አራክፈ ተሰቀለው። አባባ እየወረደ እኮ ነው። ናቲ ካልተሰቀልኩ አላለም እዚህ ላይ ና ውረድ፣ ዞር በለት አባባ ይዝለል። አንድ ሁለት፣ እስኪ ዞር በለት ናቲ። ኑ አላለም። አንተ ትፈርጣለህ። አንበር ዲብር ከዴ በቃ በቃ እንግዲህ የበሰለውን እየበላን ይወጣ ነው። በጣም የሚጥሙ መጥቶ የጓሮ ዋው ያመጣውብሽ ተረጅ በቃ ለማንኛውም ይሄንን ይመስላል ጓሯችን። ቱቴ ደግሞ ምን እንደሚያክል ዋርካው ራሱ ያቱ አሁን ጭቃቦ ካድሮ የሚይዘው አሁን ይሄ እያፈራ ነው። ነፍ ነው የሚይዘው ከተወሰኑ ቀናቶች ደግሞ ዞር ስትሉ እዚህ ጋር ማየቸው ይሄም አቮካዶ ነው። አሁንም ዞር ስትሉ ደግሞ ይኸው እዚህ ጋር አቮካዶ ነው። ግንዱ ከሁሉም ግንዱ የሚበልጠው ይሄ ነው። እንደገና አሁንም ግንዱ ይሄ ነው። በጣም ሰፊ ቦታ ነው የያዘው። በዛ ይሄ ያምራል ግን እድገቱ አባይ በተለይ ውስጥ ነፍ አሁን ራሱ ነው እየደረሱ ነው ውስጥ ይሄም ይዟል። በቃ ይሄም አሁን የጓሮ ያለው እኮ ይሄም አለ ገና። በስመ አሙል አቮካዶ ብቻ ነው ጓሯችን። እሱ እና የአስር ብር ሶስት ነው የሚሸጡት። አባት ይሄም አቮካዶ ይሁት ምን ይሄ ደግሞ ቁመቱ በስመ አሙል ደስ ይላል። ኧረ አትደርስም። እንዴት አድርጌ ላሳያቸው ወጣን በቃ።